ሰላም ሰላም እንዴት ሰነበታችሁ ውድ የቤኪ ቲዩብ ተከታታዮች እንኳን ለመዳኒታችን ለኢየሱስ ክርስቶስ የልደባል በሰላም አደረሳችሁ ያልኩ በቀጣይ ለገና በዓል የሚሆን ባለቤት ለማገዝ ወደ ኩችና ገብቻለሁ ቆንጆና ጣፋጭ የተሳካ ዶሮ ወጥ ለመስራት ዝግጅቴን አጠናቅቄ ወደ ማብሰሉ ለሄድ ነው ተከታተሉ ያው እንደምትመለከቱት እንግዲህ ለዶሮ ወጥ በቂ የሆነ ሽንኩርት ያስፈልጋል ስለዚህ ኦልሞስት ወደ 4 እና 5 ኪሎ ሽንኩርት የሚሆን ነው ያዘጋጀው ያለሁት ይሄን ተመለከቱት ትንሽ ሽንኩርቱን ቶሎ እንዳይበስል የሚያደርገው በውስጥ በኩል ያለ የሽንኩርቱ ፓርት ነው አላስፈላጊ ስለሆነ ከመሃል ፈልቅቀን እንደዚህ እናወጣዋለን ማለት ነው አሁን ቀጣይ ስራችን ቀደም እየላጥን ነበር አሁን ደግሞ ሽንኩርቱን በደንብ አጥበን ካጸዳን በኋላ ለማሽኑ እንዲመቸው ለማድረግ ሽንኩርቱን ሁለት ቦታ እንደዚህ እየሰነጠቅን ገርደፍ ገርደፍ አድርገን ማሽኑ እንዲመቸው እንከትፍለታለን እዚህ ጋር እንደምትመለከቱት ዶሮ የምሰራበት ብረት ድስት አዘጋጅቻለሁ እሳቱን ለኩሼ እያጋልኩት ነው ይሄ ምንድነው ድስቱ ከጋለ በኋላ የተወሰነ ዘይት ጨምርበትና ቤታችን ሽንኩርት ሽንኩርት እንዳይልና ቤታችን የተለየ ጠረን እንዳያመጣ ይሄን አይነት ሜቶድ ወይም ዘይት ጨምራለሁኝ ዘይታችን እስኪፈላ ድረስ እኔ ወደ ማሽኑ መጣና ለማሽኑ በያዘጋጁት ሽንኩርት መክተፍ ጀምራለሁ ያው እንደምትመለከቱት ለዶሮ ወጥ በምንጠቀመው ሽንኩርት በጣም መላምም ወይም መርቀቅ የለበትም በጣም ደሞ ከፍ ከፍ ማለት የለበትም ማከለኛ በሆነ መልኩ በዚህ መልኩ ፈሽተን እናዘጋጀዋለን ማለት አብራችሁን ቆዩ ታይ ስራችን ሽንኩርታችን ከትፈን ጨርሰናል ሽንኩርቱን በዚህ መጠን ተከትፎ ድስት ውስጥ ገብቷል ያው ሽንኩርቱ ቀስ ያለ እንዲበስል ሰዓቱን 6 ላይ ወይ 5 ቁጥር ላይ እናደርጋለን ከዛ በአግባቡ ክዳኑን እንከርናለን ሌላው አንድ ነገር ብዙ ጊዜ ሽንኩርት ስናበስል የሽንኩርቱ ሽታ ቤታችንን ልብሳችንን በብዙ መልኩ ትንሽ ሊረብሽና ሊያመጣ ስለሚችል ያው እንደምትመለከቱ ከጎኔ ሻማ አብርቻለሁኝ ተነገና በድስት ውስጥ አድርጌ ብርቱካን ልጣጭ ተነገና የጥብስ ቅጠል እንዲሁም ሎሚ በውሃ ውስጥ አደርግና ይሄኛውንም ካጠገቡ እዚሁ ጋር ጥደዋለሁ ይሄ ምንድን ነው የሽንኩርቱን ሽታ በተወሰነ መልኩ ለመቀነስ ስለሚያገለግለን ነው አሁን ሰዓቱን አስተካክያለሁ ቀስ እያለ እንዲበስል አድርገዋለሁ አብራችሁን ቆዩ እሺ ሽንኩርታችንን ያው በዚህ መልኩ አብስለናል ከዚህ በኋላ የሚቀረን እንግዲህ ያው በርበሬ በሚበቃው ያክል በርበሬ መጨመር ነው ወደ እሱ እንሄዳለን በርበሬው ካነሰ ያየን እንጨምራለን ካላነሰም ደግሞ ያው የምንጠቀመው በርበሬ ነው የማረቆ ስለሆነ ቅላቱ በጣም አስተማማኝና ቆንጆ ነው ከሻው የሚገባውን ያክል በርበሬ ጨምራለሁ ከዚህ በኋላ የሚቀረው ምንም አይነት ውሃ ሳናስገባ በበርበሬው በሽንኩርቱና በዘይቱ ብቻ እሳቱን ቀነስ አድርጌ እዚህ ጋር ቆሜ ያቁላላው ቀጣይ ስራ የሚሆነው ምንድነው ዶሮዎቹን መገንጠል ነው እነዚህ ሁለት ዶሮዎች በአግባቡና በስርዓቱ አንዷ ብልት ሳትቀር 12ቷን በአግባቡ ለመገንጠል ስራዬን እቀጥላለሁ ተከታተሉ
ያው እንደምትመለከቱት እዚህ ሀገር ዶሮዎች ብዙ ጊዜ ቆዳቸው አይፈላም። ምክንያቱም ቆዳቸው ማለት ዶሮዎቹ በጣም ሳይጠነክሩና በጣም በአጭር ጊዜ ውስጥ ለእርድ ስለሚበቁ ቆዳቸውን አንጠቀማቸውም። ያው ሀገር ቤት ዶሮ ቢሆን ዶሮ ታርዶ ላባው ተገንጥሎ እንደገና በሽሮ ተነፍቶ በሽሮ ሽሮ ተቀብቶ እንደገና በእሳት ተለብድቦ ያ ካለቀ በኋላ ቆዳው ይገነጠልና ራሱን የቻለ 12ኛ ብልት ሆኖ ወጡ ውስጥ ገብቶ ለመብል ይቀርባል። እዚህ ሀገር ግን ያው እንደምትመለከቱት እንደነገርኳችሁ ነው። እንትን ስለሆነ የዶሮዎቹ ቆዳ አስፈላጊም አይደለም። ለማንኛውም ያው እየገነጠልኩ ነው። ዶሮዎቹ ትንሽ ስብ ይበዛባቸዋል እና ከስጋቸው ለመለየት ትንሽ ቢሆን ያው አስቸጋሪ ነው። ቢሆንም ቆዳውን ገፉ ለመጨረስ ወደ መጨረሻው ምዕራፍ ላይ ይገኛለሁ። እንደምትመለከቱት ቆዳዋ ወልቋል። ይሄ የሚጣል ነው፣ ወጥ ውስጥ አይገባም። ያው እንደምትመለከቱት ቆዳዋን ገፍፌ ጨርሻለሁ። ያው ብዙ ጊዜ እዚህ ሀገር ለአበሻ ለወጣችን ተስማሚ ይሆናሉ ብለን የምናስባቸው የምንጠቀማቸው ሴት ዶሮዎች ስለሆኑ ያው አነስተኛ ናቸው፣ ይብዛል ያን ያህል ትልቅ የሚባሉ አይደሉም። አሁን ወደ መገነጣጠሉ እገባለሁ፣ ተከታተሉ። ይሄ ክንፍና ክንፏ ነው አሁን እየቆረጥኩ ያለሁት። ያው እዚህ ማስቀመጫ አዘጋጅቻለሁ። ይኸው እግርና እግሯ እግሯ ነው። በዚህ በኩል እንደዚህ ሰበርና ያው እንደምትመለከቱት ወሳኝና ፈታኙ ቦታ ዶሮን ለመገንጠል ብዙ ጊዜ ያስቸግራል ተብሎ የሚገመተው ቦታ እዚህ እጅና ደረቷ መሀል ያለው ነው። እሱኛውን እንደዚህ በእጃችን እንፈልግና ካገኘ ነው በኋላ እንደዚህ አድርገን ስጋውን ቀስ እያል ማላቀቅ መቻል አለብን። ይህ እንግዲህ እንደዚህ አድርገን እናወጣዋለን። በዚህኛውም ሳይድ እናደርግና ያዝ አድርገን ሳብ በማድረግ እዚህ አድርገን እናወጣዋለን። ሁለተኛዋ እና ዋናዋ ደግሞ ሌላዋ ትንሽ ፈታኛዋ እቺ ናት። እዚህ ጋር ራሷ ታስታውቃለች። እሷን ተከትለን በቢላው እንደዚህ እናደርጋለን።
በዚህኛውም ሳይድ እንደዛው። ከዛ በኋላ እዚህ ጋር እናስገባና እጃችንን እንይዝና ፈረሰኛውን እዚህ እንለየዋለን ማለት ነው። ይሄ ያው ፈረሰኛው ነው። ከዛ አንገቷን እንቆርጣለን። አንገቷን ያው አንገት አንደኛው የዶሮ ብልት ፓርት ስለሆነ አንገቷ አነስተኛ ነው ዶሮዋ፣ ለዛ ነው ትንሽ አነስ ያለው። ያው በቀጣይ እንግዲህ እንደምትመለከቱት የተወሰኑ ቆሻሻዎች አሉ። እነዚህ ጉበት አለ፣ ልብ አለ፣ እንደገና ሴት ዶሮም ስለሆነች ትንሽ ያፈራ እንቁላል ምናምን አለ። እሱ እናስወግዳለን። እዚህ አላስፈላጊ የሆኑ ነገሮችን እናስወግዳለን። ይህ የምትመለከቱት እንግዲህ የዶሮዋ ጀርባ ነው። ይሄ እንግዲህ ሁለት ቦታ መከፈል ይጠበቅበታል እና በቢላ እዚህ ጋር መጀመሪያ ያው እንደዚህ እናደርጋለን። በዚህኛውም ሳይድ ለቀቅ እንዲህ እናደርግና እንደዚህ እንሰብረዋለን። ከሰበርን በኋላ በቢላ እንቆርጠዋለን። ይህኛውንም በዚህ ሳይድ ከፍ ያለ ቢላ እናመጣና ያድርገን እንለያለን። ይሄ ይጣላል። ይሄም ይጣላል ፓርት ነው። ያው የቀረችኝኛው ፓርት ናት። እንግዲህ ይችኛዋን እንደዚህ አድርገን እንሰብርና ይሄኛው ፓርት ይጣላል። በዚህ ሳይድም ያለው እንደዚሁ ይጣላል እና እችኛዋ ፓርት ትገባለች። ከአንገቷ ቀጥሎ ያለችው ፓርት ናት እችኛዋ ትገባለች። ያው እንደምትመለከቱት እንግዲህ በዚህ መልኩ ዶሮዎችን ገነጣጥዬ ጨርሻለሁኝ። ይሄኛውን ወደ አጠቢያ ክፍል እልከዋለሁኝ። ከዛ በፊት ግን ማድረግ ያለብኝ ያው እሳቱን ኮንትሮል እያደረግኩኝ ቂጡ እንዳይዝ ቼክ አደርጋለሁ ድስቱን። በተጨማሪ ደግሞ ጥቁር አዝሙድ የተወሰነ ጨምራለሁ። በማንኪያ እየለካው የተወሰነ ጥቁር አዝሙድ ከተጠቀምኩኝ በኋላ እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አለ። እሱን እንደዚሁ አዘጋጅቻለሁ። እሱን ጨምራለሁ። ከዛ አዋህደዋለሁ። ይህን ካዋሃድኩኝ በኋላ እሳቱን የተወሰነ ቀንስለትና ይህንም ቼክ እያደረግኩኝ ወደ ዶሮ አጠባው ሄዳለሁ። ዶሮ አጠባው ቢያንስ ሁለቴ ወይ ሶስት ካስፈለገ ማራብ ጊዜ ውሃ ቀይረን እናጥበዋለን። ተከታተሉ። ያው እንደምትመለከቱት እዚህ በሎሚ ከመዘብዘፌ በፊት ቢያንስ ለሶስት እና ለአራት ጊዜ ውሃ እየደፋው አጥቤዋለሁ። አሁን ደግሞ ለተወሰነ ደቂቃ እንደዚህ በሎሚ ይዘፈዘፋል። ሎሚ ጨው ይገባበትና የተወሰነ እንደዚህ ዘብዝፈን እናቆየዋለን። አሁን የዘፈዘፍናቸውን አጥንቶች ለማጽዳት እየወጣን በቢላ እንደዚህ እጃችን ላይ የተወሰነ እንደዚህ እናስተኛና እንደዚህ ከላዩ ላይ ያለውን አላስፈላጊ ሞራ ሊሆን ይችላል የተወሰነ ፋት ነገሮችም አሉ፣ እነሱን እንደዚህ እየፋቅን እናውጠዋለን ማለት ነው። እሺ፣ ቅድም እንደነገርኳችሁ ከእያንዳንዱ የሰውነቷ ክፍሏ ውስጥ በዚህ መልኩ ቆሻሻውን እንደዚህ አውጥቼዋለሁ። ይህ የተወገደ ነው ከእያንዳንዱ የሰውነት ክፍሏ ላይ ማለት ነው። በመቀጠል እንግዲህ የተቀሩትን የሰውነት ክፍሎቿን በፊት በምገነጣጥል ሰዓት ያልተለያዩ አንዳንድ ክፍሎች አሉ። ለምሳሌ ይሄኛው እግር ታፋ ነው እና ይሄኛውም እንዴት ነው የምናደርገው?
ጀምረ ራሱ ይመራናል ያዟዟሩ ራሱ ይመራናል በዚህ መልኩ እንለየዋለን ከዛ ይሄኛው ነው የታፋውን ክፍል የተወሰነ በቁረጥ ያስፈልገናል ጭንታህ ለዚህ እንለየዋለን ለይተን ቆሻሻ እንጥላለን እና እዚሽ ጋር ያለች አጥንታለች እሷንም እንደዚሁ ቆርጠን እንጥላታለን እናረጋለን እዚህም ጋር አጥንታለች እሷን በዚሁ እናስወግዳለን እናስወግዳለን ወደ አስተካከልኳቸው እከተዋለሁ ማለት ነው ይሄኛውም በተመሳሳይ እንደዚሁ ያዘዋዘዋር ጎርጣለን አሁን ይሄኛው ፈረሰኛው ነው ይሄ ፈረሰኛውን ደግሞ ከዚህ ጋር እንጀምርና እንደዚህ ያደረግን ወደዚህ እንዳለን በዚህኛው በኩል እንደዚሁ ይሄው የሚወገድ ነው ይሄኛውም እንደዚሁ የሚወገድ ነው የሚወገድ ነው ይሄ ፈረሰኛው ነው እንከተዋለን እንግዲህ ለዛሬ ዶሮ በስክክል ሁሉም ተገነጣጥሮ ጨርሷል አሁን የተወሰነ በሎሚና በውሃ እናጥበውና ወደ ሽንኩርት ውስጥ ለመክተት ዝግጁ እናደርገዋለን ይከታተሉ ቅድም እንደነገርኳችሁ የዚህ አገር ዶሮዎች ለምግብነት የሚቀርቡት በአጭር ጊዜ ስለሆነ ዶሮዎቹን ከመጨመራችን በፊት ሽንኩርታችን ውስጥ የግድ ጨው መጨመር ይኖርብናል ምክንያቱም ቀድመን ዶሮውን ጨምረን ጨው ጨምረን ምናምን ስንል ስጋቸው በአንድ ጊዜ ሊፈርስና ሊሟሽ ስለሚችል መጀመሪያ ሽንኩርት እንጨምራለን ማነው ጨው እንጨምራለን ሁን ካስገባን በኋላ ያው ተወሰነ ነው ዋህደዋል ያው እንደምትመለከቱት ከለሩ ቆንጆ ነው ዘይት ማነው ቅባቱም ብዙል በዛበትም እና በጣም በጥሩ ሁኔታ በስሉና ሽንኩርታችን ከዚህ በኋላ አጥንቱን እየመረጥን ወደ ስጎ እንጨምራለን ማለት ነው ዘይነ አሁን ለምሳሌ ይሄ ጉሮሮ ነው ጉሮሮ ውስጥ ደግሞ የተወሰነ አንዳንድ አስፈላጊ ሆኖ ቆሻሻዎች ሊሆኑ ስለሚችሉ እንደዚህ ስቴክኒን ከተና ቆሻሻ ካለ ቼክ እናደርጋለን ማለት ነው ያው ዶሮ እንደሚታወቀው በጣም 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 ወጡ እንዲጣፍጥ ከፈለግን ከቅመሙ ከምኑም በላይ ዶሮ በጣም መታጠብ መቻል አለበት በጣም በጣም ከሚገባው በላይ በሎሚ በጨው መዘፍዘፍ ይኖርበታል ውሃ እየተቀየረ መታጠብ ይኖርበታል በጣም መታጠብ ይኖርበታል እና የዶሮአችን ጣዕም የዶሮ ወጡ ጣዕም ቆንጆና ማራኪ ወይም ጣፋጭ ይሆናል ማለት ነው እሺ እንደምትመለከቱት ዶሮአችንን ገነጣጥለን አጥበን ዘፍዝፈን በሎሚ በጨው በውሃ በተደጋጋሚ ታጥቦ በዚህ መልኩ ወደ ስጎ ለመጨመር ቀርቧል አሁን እያንዳንዱን አጥንት እንደዚህ እንይዝና
ትንሽ ቅባት እንዲበዛ እንዲገባበት እንዲህ ትንሽ እንደዚህ አንድ ሁለት ቦታ እንደዚህ ቆረጥ ያደረግን ወደ ድስታችን እንከተዋለን ማለት ነው። ትንሽ ቅባት እንዲገባው እሺ ተመልካቾቻችን እንግዲህ ዶሮአችን እየበሰለ ነው። አሁን የሚቀረን ቅቤ መጨመርና መከለሻ መጨመር ነው። ከዛ በኋላ ደግሞ የተቀቀለውን እንቁላል እየፈረከስን ወደ ዶሮዎቹ ወደ ዶሮ እንቀላቅላለን ማለት ነው። ያው ተነጥሮ የተዘጋጀ ምርጥ ሸኖ ቅቤ ነው እንደምትመለከቱት። እዚህ እንጨምራለን። ሁለት ማንኪያ ቅባቱም ሲበዛ ለጤና ጥሩ ስላለ አይ ቲንክ ሁለት ማንኪያ በቂ ነው። ከዛ ያው በተወሰነ መልኩ እናዋህደዋለን። ከዛ ደግሞ ይሄ መከለሻ ነው። ይሄንን መከለሻውን አሁንም በተወሰነ መልኩ እናዋህደዋለን። በጣም የሚያስጎመጅ እና ቆንጆ ዶሮ ወጥ እንግዲህ ወደ መሆኑ እየተደረሰ ነው። ያው እንደምትመለከቱት እንግዲህ ዶሮአችን ደርሷል። አሁን የሚቀረው እንቁላል መጨመር ነው። እሱን አካሄዳለሁ ማለት ነው። እንቁላል በተጨማሪ አንድ ነገር ማሳያችሁ ነገር ምንድነው፣ ያው እንደተለመደው በሀገራችን ብዙ ጊዜ ዶሮ ወጥ ሲበላ የተወሰነ አይብ ያስፈልገዋል። አይብ ደግሞ የምሰራው እኔ ከእንደዚህ አይነት እርጎዎቹ ነው። አሁን ለምሳሌ እኔ ሁለት እርጎዎች በዚህ ካርቶን ገዝቼ ድስት ውስጥ ገልብጨው ሰዓቱን በጣም ዝቅተኛ ሰዓት አድርጌው ለረጅም ሰዓት እንዲተከተክ አድርጌው ከተወሰነ ጊዜ በኋላ ማለት ነው አይቡ ወደ ታች እየዘቀጠ ውሃ ወደ ላይ እየተንሳፈፈ ይሄዳል። እሱንም ቼክ አድርጌ አዘጋጅቻለሁ። ውሃ ጥሏል። ውሃውን እንደፋና አይቡን ለምግብ እናዘጋጀዋለን ማለት ነው። በቀላሉ በዚህ አይነት መልኩ አይብ መስራት እንችላለን ማለት ነው። ተከታተሉ። ያው ቅድም እንደነገርኳችሁ እንግዲህ አይቡ ተዘጋጅቷል። የሚቀረው ምንድነው ማጥለል ነው። ውሃው ከአይቡ መለየት ነው። እሱን ደግሞ ያው እንደምትመለከቱት በዚህ መልኩ አድርገዋለሁ ማለት ነው። እሺ እንግዲህ ያው ዶሮ ወጥም ተዘጋጅቷል፣ አይቦም ተዘጋጅቷል። ከዚህ የሚቀጥለው ነገር ምንድን ነው? ማዕድ ላይ አቅርቦ መመገብ ነው። አይባችንን ያው ከስር እናደርጋለን። ቆንጆ ፍትፍት ያለ አይብ ነው የወጣው። በጣም እድለኛ ነኝ፣ ለመጀመሪያ ጊዜ እንደመሞከሬ አይደለም።
እና ትፍሩት ቀላል ነው ዶሮ ወጥ መስራት ብዙ ከባድ አይደለም መሞከር ነው ይሄው እንግዲህ ፈረሰኛው አለ እንቁላሉ አለ አይቦ አለ የተባረከ የተቀደሰ ይሁን ብለን መመገብ ነው መልካም ይገና ባል እንግዲህ ባሉ የሰላም የጤና የብልጽግና የሰላም ያድርግልን የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል በደስታ በሰላም በፍቅር እናሳልፈው ይያልኩኝ መልእክቴን አስተላልፋለሁ አገራችን ኢትዮጵያን ሰላማን ያብዛልን ህዝባችን እንዲበጠብቅልን ህዝባችን ይባርክልን መልካም የልደት በዓል ይሁንልን ለሁላችን አመሰግናለሁ